ሰላም እንዴት ናችሁ ተማሪዎች? ዛሬ ደግሞ በ11ኛ ክፍል የፊዚክስ ትምህርታችን ሴክሽን 3.5 ዩኒፎርም ሰርኩላር ሞሽን የተሰኘውን ቶፒክ አብረን እናያለን። ታዲያ በዚህ ቶፒክ ላይ ማለት ነው በቂ የሆነ ኤክሰርሳይሶችን አብረን እንሰራለን። ታዲያ እስከ መጨረሻ ከኔ ጋር መሆናችሁ እንዳትረሱ። ቪዲዮ የሚዘጋጅላችሁ በሳቋማ ሲሆን ሳቋማን ደግሞ ቴሌግራም፣ ዩቲዩብ እንዲሁም ደግሞ ዌብሳይቱ ላይ ገብታችሁ ልትከታተሉ ትችላላችሁ። ሪቪው ኩዌስችን 3.5 ላይ ሪቪው ኩዌስችን አለ። እነሱን አብረን እንስራ። የመጀመሪያው ጥያቄ what does it mean by uniform circular motion ይለናል። Uniform circular motion is when an object moves in a circle at a constant speed with its direction continuously changing. አንድ ኦብጀክት በሰርኩላር ትራክ ላይ በኮንስታንት ስፒድ እንዲሁም ደግሞ ቀጣይነት ባለው መንገድ አቅጣጫውን እየቀየረ የሚሄድበት እንቅስቃሴ የሚያደርገው እንቅስቃሴ ሰርኩላር ትራክ ላይ የሚያደርገው እንቅስቃሴ ምን ይባላል? ዩኒፎርም ሰርኩላር ሞሽን እንለዋለን። ሁለተኛ define the terms centripetal or radial acceleration and force. እነዚህ ተርሞችን centripetal acceleration እንዲሁም ደግሞ radial force ወይም centripetal force ብለን ዲፋይን ያደረግነው ተርሞች ምንድናቸው ትርጓሜው ይለናል። We call the acceleration of an object moving in uniform circular motion the centripetal acceleration. በዩኒፎርም ሰርኩላር ሞሽን ላይ የምናገኘው የአንድ ኦብጀክት አክሰለሬሽን ሴንትሪፒታል አክሰለሬሽን ወይም ደግሞ ራዲያል አክሰለሬሽን እንላለን። ሌላው ምንድነው? ሴንትሪፒታል ወይም ራዲያል ፎርስ የምንለው ነው። this is the force, the net force causing centripetal acceleration. ኦብጀክቱ ላይ ያለ ኔት ፎርስ ሲሆን ኦብጀክቱን ወደ ሴንተር አክሰለሬት እንዲያደርግ ወይም ሮቴት እንዲያደርግ የሚያደርገው ምንድነው ማለት ነው? ኔት ፎርስ ምን ብለን እንጠራዋለን? ሴንትሪፒታል ፎርስ ብለን እንጠራዋለን። ሶስተኛ what is the direction of centripetal acceleration ይላል። የሴንትሪፒታል አክሰለሬሽን አቅጣጫ ሁልጊዜ ወዴት ነው ብለናል? ኢንዋርድ ነው ወይም toward the center ብለን መልሰን ነበረ። አራተኛ how it is possible for a body to be accelerated if its speed is constant. የአንድ ኦብጀክት ስፒድ ኮንስታንት ሆኖ እንዴት ነው አክሰለሬት ሊያደርግ የሚችለው? how ብሎ እየጠየቀን ነው። መልሳችን a body can be accelerated at constant speed by changing its direction as seen in centripetal acceleration. centripetal acceleration ላይ እንዳየ ነው አንድ ኦብጀክት ማለት ነው ቬሎሲቲው የሚቀየረው ዳይሬክሽኑ ስለሆነ አክሰለሬትድ ሞሽን ሊፈጠር ይችላል። እያንዳንዱ ፖይንት ላይ በሚሽከረከርበት ጊዜ አቅጣጫውን ስለሚቀየር there is a change in direction ስላለ ምን አለ ማለት ነው? change in direction ካለ change in velocity አለ። ኦብጀክቱ ምን ይኖረዋል ማለት ነው? አክሰለሬሽን ይኖረዋል ማለት ነው ቬሎሲቲ ቼንጅ ስለሚያደርግ። ጥያቄ ቁጥር 5 ደግሞ ምን ይጠይቃችኋል መሰላችሁ? what is A tangential velocity, B the angular velocity and C the centripetal acceleration. Due to the Earth's rotation of a body on the equator, radius of Earth equals 6400 km. የመሬትን ሬዲየስ ማለት ነው 6400 አድርገን ወስደን የመሬት ሰርፌስ ላይ ያለ አንድ አካል ምንድነው የምፈልገው? አንጉላር ቬሎሲቲ፣ ታንጀንሻል ቬሎሲቲ እንዲሁም ደግሞ ሴንትሪፒታል አክሰለሬሽን ነው የምፈልገው። የመሬትን ሮቴሽን በምትመለከቱበት ጊዜ ለምሳሌ ከኖርዝ ፖል ሆናችሁ በምትመለከቱበት ጊዜ ይሄን ይመስላልና ናው ከጊቭን ኢንፎርሜሽናችን ተነስተን ማለትም የመሬት ሬዲየስ ከሴንተር እስከ መሬት ኤጅ ድረስ ወይም ጫፍ ድረስ ያለው ርዝመት 6400 ኪሎ ሜትር ነው። ይሄን ወደ ሜትር ስንቀይረው 6,400,000 እንደማለት ነው። because ኪሎ ሜትር ስንል 1000 ማለት ስለሆነ ማለት ነው። then ይሄንን ወደ ሳይንቲፊክ ኖቴሽን በሚቀይሩበት ጊዜ 6.4 times 10 the power of 6 ሜትር ማለት ነው። because 6 ሚሊዮን ስንል 10 the power of 6 እንደማለት ነው። then this value የተሰጠን ሬዲየሱ ከሴንተሩ እስከ ኤጅ ያለው ነው። ናው አንድ ኦብጀክት ኢማጂን የምናደርገው ምንድነው? የመሬት ሰርፌስ ላይ ማለት ነው ምን ይሆናል ማለት ነው? መሬት ስለምትሽከረከር አብሮ ሮቴት ያደርጋል። ሮቴት ስለሚያደርግ ምን ይኖረዋል ማለት ነው? ፔሪድ አለው። ለአንድ ኮምፕሊት ሪቮሉሽን ማለት ነው ፉል ኮምፕሊት ሪቮሉሽን የሚኖረን የፔሪድ ጊዜ ምንድነው? 24 አወር ነው። ስለዚህ 24 አወር ደግሞ ወደ መቀየር አለብን፣ ወደ ሰከንድ መቀየር አለብን። ይሄን እንዴት ነው የምታደርጉት? ሲምፕሊ ታባዛላችሁ። በምን 24 አወር ስንል በስንት ነው? ስለዚህ 1 አወር 60 ሚኒትስ አለው። 60 ሲባዛ 1 ሚኒት ደግሞ ምን ያህል ሰከንድ አለው? 60 ሰከንድ አለው። መጨረሻ ሰከንድ ብላችሁ ማስቀመጥ ትችላላችሁ። which is equivalent to 24 times 3600 ሰከንድ ማለት ነው። with simple multiplication የሚሰጣችሁ ምን ያህል ነው? 86400 ሰከንድ ይሆናል ማለት ነው። this is the period. now የምናውቀው ምን አለ ማለት ነው? አሁን እኛ መጀመሪያ የምንፈልገው
first omega ነው ወይም diangular velocity ማለት ነው። so omega in terms of period በምን ይሰጣል ብለናል? omega ስንል ወይም diangular velocity ማለት 2 pi divided by the period. so it gives us here 2 pi radian divided by the period which is 86400 second እናደርጋለን። so take the 2 pi value which is 2 times 3.14 አድርገን ብንወስደው 6.28 እንደማለት ነው። so በምታካፍሉበት ጊዜ approximately የሚሰጣችሁ ምን ያህል ነው? 0.00007 approximately ማለት ነው። ይሄን ያህል ቫልዩ ታገኛላችሁ። so ዩኒቱ ምንድነው? rad per second. so በሳይንቲፊክ ኖቴሽን ብናስቀምጠው ጥሩ ነው። so therefore ultimately omega with the angular velocity 7.3 times 10 to the power of minus 5 rad per second ማለት ነው። so ኦሜጋ ካገኘን በኋላ ከዛ በኋላ ታንጀንሻል ቬሎሲቲን ካልኩሌት ማድረግ ቀላል ነው። so ታንጀንሻል ቬሎሲቲ ስንል ምን ብለናል? so the tangential velocity is omega times the radius. so omega already calculate አድርገናል which is 7.3 times 10 to the power of minus 5 rad per second ሲባዛ ሬዲየሱ which is 6.4 times 10 to the power of 6 meter ያልነው ማለት ነው። so here ምንድነው የምናደርገው? ኮኤፊሽንቱ እዚህ ጋር ያለውን ለብቻ እናበዛለን። so 7.3 ሲባዛ 6.4 እናደርግና ኤክስፖነንቱ ደግሞ ለብቻ እናበዛለን። 10 to the power of minus 5 times 10 to the power of 6 now rad per second ሲባዛ በሜትር ምንድነው? ሜትር per second ነው የሚሰጣችሁ። so meter per second እንላለን ማለት ነው። here 46.7 ሚሊዮን ቫልዩ ታገኛላችሁ። ይሄን በምናበዛለን times 10 to the power of 6 minus 5 ማለት ነው። so meter per second here finally this is simply ምን ማለት ነው? 10 to the power of 1 ማለት ነው which is 10. so በ46.7 which is 467 ሜትር per second ማለት ነው። so እንደምታዩት ፍጥነቱ እጅግ ከፍተኛ መሆኑን እዚህ ጋር ታያላችሁ ማለት ነው። ስለዚህ መሬት ሰርፌስ ላይ ያለው ቲዮሬቲካል ካልኩሌሽኑ የሚነግረው ምንድነው? ስፒዱ 467 ሜትር per second ነው ማለት ነው። ስለዚህ መሬት ሰርፌስ ላይ በምትቆሙበት ጊዜ ኢኩዌተር ላይ የሚኖራችሁ ከፍተኛ ፍጥነት የዚህን ያህል ነው ማለት ነው። ሌላው ካልኩሌት የምናደርገው ሴንትሪፒታል አክሰለሬሽን ነው ወይም a ብለን ወይም ac ያልነው ማለት ነው። so tangential velocity ስለሰራን already ምንድነው የምናደርገው? so it would be v squared divided by r አድርገን ማስቀመጥ እንችላለን። ወይም ደግሞ በሌላ አገላለጽ ደግሞ omega squared times r ብለን መግለጽ እንችላለን። በፈለጋችሁት መስራት ትችላላችሁ። ውጤቱን የምታገኙት መጨረሻ ምንድነው? ተመሳሳይ ነው። so እኔ ለምሳሌ ለመስራት ያህል here omega squared times r በሚለው እንስራ እስኪ። so omega squared already omega ስላገኛል which is 7.3 times 10 to the power of minus 5 rad per second ይሄንን ስኩዌርድ እናድርግና በ6.4 times 10 to the power of 6 meter እናደርጋለን ማለት ነው። so here 7.3 squared ሲሆን 53.3 ይሆናል። so ኤክስፖነንቱን ስኩዌርድ በምታደርጉበት ጊዜ ምን ይሆናል? 10 to the power of minus 10 ማለት ነው። so ይሄ ምን ይሆናል? ዩኒቱ rad per second squared ራዲያን ስኩዌርድ አናደርገውም ለምን? ሲምፕል ናምበር ስለሆነ ማለት ነው። so ይሄንን 6.4 times 10 to the power of 6 meter ማለት ነው። so the same thing የምንጠቀመው ኮኤፊሽንቶችን ለብቻ እናበዛለን። 53.3 ሲባዛ 6.4 ካደረግን በኋላ here ኤክስፖነንቱን ለብቻ ስናበዛው 10 to the power of minus 10 times 10 to the power of 6 ፋይናሊ መጨረሻ ዩኒቱ ምን ይሆናል? rad times ሜትር ማለት ነው because it's simple number ስለሆነ so meter per second squared ይሆናል። so አንድ ስቴፕ በምትሄዱበት ጊዜ so እዚህ ጋር የምታገኙት ፈርስት ላይ በምታበዙበት ጊዜ ውስጥ ያለውን ብራኬት ውስጥ ምን ይሰጣችኋል? so 341.1 times 10 to the power of here 6 minus 10 which is minus 4 ማለት ነው። so 10 to the power of minus 4 ብለን እናስቀምጣለን። so times 10 to the power of minus 4 meter per second squared ብለን ውጤታችንን እናስቀምጣለን። ጥያቄ ቁጥር 6 ደግሞ the wheel of a bicycle has a radius of 40 cm ይለናል።
እንግዲህ አንድ ባይስክል አለ። ሬዲየሱ ከሴንተር ያለው ርቀት ጎማው ማለት ነው 40 ሴንቲሜትር ነው። ካልኩሌት ኢትስ ፔሪድ ኦፍ ሪቮሉሽን ኢፍ ዘ ባይስክል ሙቭስ ዊዝ ስፒድ ኦፍ 20 ኪሎ ሜትር ፐር አወር ሃው ማች ኢዝ ዘ አንጉላር ቬሎሲቲ ይለናል። ስለዚህ ባይስክሉ ወደ ጎን የሚሄድበት ስፒድ 20 ኪሎ ሜትር ፐር አወር አድርገን ወስደን ዳስ ቪ ኢኮስ 20 ኪሎ ሜትር ፐር አወር። ይህ ምን ማለት ነው? ባይስክሉ የሚሄድበት ስፒድ የጎማው ጫፍ ላይ ያለው ማለት ነው አንድ ነጥብ ብትወስዱ የሚሽከረከርበት ታንጀንሻል ቬሎሲቲ ጋር እኩል ነው ማለት ነው። ይህን ምን አድርገን እንወስዳለን ማለት ነው? የባይስክሉ ዌል ማለት ነው ወይም የጎማው ታንጀንሻል ቬሎሲቲ አድርገን እንወስዳለን። ከዚህ ተነስተን ናው ከሌላ ደግሞ የተሰጠን ኢንፎርሜሽን ሬዲየስ ነው። ቴኪንግ ዘ ሬዲየስ አር ኢኳልስ 40 ሴንቲሜትር ማለትም 0.4 ሜትር ማለት ነው። which ሴንቲሜትር 1/100ኛ ማለት ስለሆነ ምን እናደርጋለን? ሂር የተጠየቅነው ምንድን ነው? how much is the angular acceleration ኦሜጋ ምን ያህል ነው ማለትም ጎማው የሚሽከረከርበት ምንድን ነው አንጉላር ቬሎሲቲ ስላለ እሱን ካልኩሌት አድርጉ ነው የሚለን። ምን እናደርጋለን? ወደ ሶሉሽናችን ስንሄድ we know that the tangential velocity is omega times radius ብለናል አይደለ? this implies ኦሜጋ ማለት the tangential velocity ሲካፈል ሬዲየስ ማለት ነው። አሁን ምንድን ነው የምናደርገው? ሰብስቲቱት እናደርጋለን። 20 ኪሎ ሜትር ፐር አወር ናው ኪሎ ሜትር ፐር አወር በነገራችን ላይ ወደ ሜትር ፐር ሰከንድ እንቀይረዋለን። ሲካፈል ሬዲየሱ ደግሞ 0.4 ሜትር 20 ኪሎ ሜትር ፐር አወር ማለት ያው 20 ታይምስ 1000 ሜትር ሲካፈል ምን እናደርጋለን? 0.4 ሜትር ሲባዛ በአንድ ሰዓት ውስጥ ያለው ሰከንድ 3600 ሰከንድ ነው። እዚህ ጋር ፐር ስንል ሲካፈል እንደማለት ነው። ዲኖሚኔተሩ ላይ ታስቀምጣላችሁ፣ ን ወደ ሰከንድ ትቀይሩታላችሁ። እዚህ ጋር አንድ ስቴፕ ሲምፕሊፋይ እናደርጋለን። እዚህ ጋር 20 ዲኖሚኔተሩ ላይ ያለው 20 ያጠፋላችኋል። ምን ይሆናል? 200 ሜትር ሲካፈል በነገራችን ላይ ሜትር በሜትር ስለሚጠፋ ሜትር የሚለውን ነገር ማስቀመጥ አያስፈልግም። ሄር 200 ሲካፈል 0.4 ሲባዛ 36 which is 14.4 ይመጣላችኋል። 14.4 ይሆናል። እዚህ ጋር ምንድነው ሰከንድ ነው። ይሄንን ምንድነው የምናደርገው? ቁጥር ስለሆነ ቁጥሩ በራዲያን ነው የምንቀይረው። ስለዚህ አንጉላር ቬሎሲቲ ዩኒቱ ራዲያን ስለሆነ መጨረሻ ላይ ከፍለን የምናገኘው ውጤት 13.9 ራድ ፐር ሰከንድ ብለን እናስቀምጣለን። this is the angular velocity። ስለዚህ ባይስክሉ በተሰጠው ቬሎሲቲ በ20 ኪሎ ሜትር ፐር አወር በሚጓዝበት ጊዜ የብስክሌቱ ዊል ወይም ጎማው የሚሽከረከርበት ሬት 13.4 ወይም approximately 14 ራድ ፐር ሰከንድ ነው። ጥያቄ ቁጥር 7 find the banking angle of the railway track with a radius of curvature of 1500 ሜትር። ስለዚህ የሆነ ሬልዌይ ትራክ አለ። ባንክድ የሆነ ነው ማለትም እዚህ ጋር እያጋደለ ነው ማለት ነው ከሜን ትራኩ ከሆሪዞንታል ፕሌን። የሬዲየሱ ወይም ሬዲየስ ኦፍ ከርቬቸሩ የባንክ ሮዱ ማለት ነው ከአይዲያል ሴንተሩ የሚኖረው ርቀት አለ። ያንን ሬዲየስ ኦልሬዲ ተሰጥቶናል። ነው 1500 ሜትር ነው ማለት ነው። if the train's maximum speed is 50 meters per second, here train speed maximum 15 meters per second ነው። if the distance between the two tracks is 1.8 meter ማለትም የባቡር መንገድ ላይ በምትመለከቱት ጊዜ ሁለት ትራኮች ነው ያሉ አይደለም። ስለዚህ በአንደኛው ትራክ እና በሌላኛው ትራክ መካከል 1.8 ሜትር አርጋችሁ ተወስዱና calculate the elevation of the outer track over the inner track። ስለዚህ outer track በኢነር ትራኩ ላይ ያለው elevation ወይም ከፍታ ሲለካ እዚህ ጋር h እንበለውና this h ምን ያህል ነው የሚለን። d already ተሰጥቶናል which is 1.8 ሜትር። እዚህ ጋር የምንወስደው elevation አንግል አለ ቴታ። first ማግኘት ያለብን ምንድነው? አንግሉን ነው። አንግሉን ካወቅን በኋላ ከትሪጎኖሜትሪክ ሪሌሽንሽፕ ተነስተን ኤችን ማግኘት እንችላለን። አንግሉን ለማግኘት የምንጠቀመው ወደ ሶሉሽናችን በምንሄድበት ጊዜ ምንድነው tan of theta for banked motion ብለን ነበረ v squared ሲካፈል እናድርግና gravitational acceleration times the radius ነው ብለን ነበረ። ምን እናደርጋለን? the speed is 50 meters per second 50 meters per second
ስኩዌርድ እናደርጋለን ሲካፈል now let's take g 10 meters per second squared አድርገን እንውሰድ as a given value so 10 meter per second squared ሲባዛ so the radius which is 150 meter ማለት ነው so this gives you 225 ሜትር ስኩዌርድ ፐር ሰከንድ ስኩዌርድ ካደረጋችሁ በኋላ ሲካፈል ዲኖሚኔተሩ ላይ የምትመለከታላችሁ 15000 ሜትር ስኩዌርድ ማለት ነው ሶ ሜትር ስኩዌርድ አለ ፐር ሰከንድ ስኩዌርድ ማለት ዩኒቱ ሶ ዩኒቱ እዚህ ጋር ሪሌቫንት ነው ካንስል አውት ያደርጋል ሶ 225 ሲካፈል በ15000 ሶ ታን ኦፍ ቴታ ምን ይሆናል approximately 0.015 ማለት ነው here ቴታ ማለት then ምን ይሆናል ማለት ነው tan inverse of ብለን 0.015ን ሶልቭ እናደርጋለን ሶ የምናደርገው ምንድነው ሲምፕሊ ሳይንቲፊክ ካልኩሌተር እንጠቀማለን tan inverseን ከተጫናችሁ በኋላ ቁጥሩን ታስገባላችሁ 0.015 ሶ እኔ የመጣልኝ ቫልዩ ምን ያህል ነው ከ0.86 ዲግሪ ጋር እኩል ነው ማለት ነው ሶ አሁን ወደ ትራኩ ስንመለስ በትራኩ መካከል ያለው ሴፓሬሽን ዲ 1.8 ሜትር ነው ሂር ኤች ነው እኛ የምንፈልገው ኤሌቬሽኑ ማለት ነው ሶ አሁን በኤች እና በዲ እንዲሁም በቴታ ያለው ሪሌሽንሺፕ ምንድነው አሁን እዚህ ጋር ኤች ምንድነው ለቴታ ኦፖዚት ሳይድ ነው ኤች ዲ ደግሞ የምትመለከቱት ደግሞ ምንድነው ሃይፖቴኒዩስ ነው ሶ ምን እናደርጋለን ሶ ሳይን ኦፍ ቴታ ማለት ምን ማለት ነው ኤች ሲካፈል ዲ ማለት ነው this implies so h ማለት d times sin of theta ማለት ነው so መጨረሻ the values of h would be d which is 1.8 meter ሲባዛ በsin of 0.86 ዲግሪ እናደርግና so sin of 0.86 በጣም ተቀራራቢ ቫልዩ ነው by the way ከመጀመሪያ ከሰራ ነው ከtan of theta ጋር ማለት ነው so which is 1.8 meter times 0.015 ጋር እኩል ነው በጣም ስሞል አንግል ላይ by the way tan of theta ከsin of theta ጋር ምንድነው ተቀራራቢ ቫልዩ ነው ያለው approximately እኩል ናቸው ማለት ነው so ይሄን ብናበዛ ውጤቱ ምን ይሆናል 0.027 ሜትር ይሆናል so ወደ ሴንቲሜትር በቀይሩት ይሄ ደግሞ ምን ማለት ነው it would be 2.7 ሴንቲሜትር ማለት ነው so እንደምታዩት ምንድነው በጣም አነስተኛ የሆነ ኤሌቬሽን ነው ያለው so practically ምናልባት የዚህን ያህል ላይሆን ይችላል እዚህ ጋር ለስኪማቲካሊ ለማሳየት የተጠቀምኩት ነው ግን ፕራክቲካሊ በምትመለከቱበት ጊዜ ትራኩ almost horizontal ነው ሆኖ የምታገኙት so imagine እንግዲህ 0.86 ዲግሪ ማለት almost 0 ዲግሪ ማለት ነው so እንደዚህ አይነት ትራኮች በሚሰሩበት ጊዜ ማለት ነው የባቡሩን ፍጥነት እንዲሁም ደግሞ የሁለቱን ትራኮች ማለት ነው ዲዛይን በሚደረጉበት ፕሪሳይስሊ አንግሉ ተለክቶ ነው